I'm not going to be able to do this. እና ከዛ በኋላ ነው ምልክ ሰፉላ ከበጠክ በኋላ ምልክ ጀስተህ ልጅማ የሆነክ ነገር ሰኑሩ አይቀርም በየ አንቺ አበት አበት እና ጀስት ብዙ ሰዎች ምልክ እንትን ምሉት ነገር አለ አንድ ነገር ድፕል አይም ገብቱ ካለደልም ከላይ ነው ማየውተና እንደው አንተን ቁርጥ ነው የምመስለው ምናምን ላሉ ምልክና እንደው ዘተ እንደማጥተሽ ዝክ እንደው ተስት ሳረግሽ እንደው ምለቹ ቮካል እና እንደም መስል ነገር የለሽም ለምሳሌ አሁን ወልንግድክ ዝክም ብክልክ ድካትምና ያጠራጥሮ ነበር ከዛ ደግሞ መልከሶች ጀስት ምንድነው ደነ ምናምን ብለው ነበርና ደነው ማረለም እኔ ምን እንዳሳመነን ታቃለሽ እንደው ስምህ ነው መልክ ንብረት ነው ስለሆነ መልክ በቃ እህማ የኔ ደነ ነው ያልኩት እንደ ንብረት ሀብት ምናምን እንደኔ ደላሻልና ስምሽ ነው ከምንም ነገር በላይ ያሳመነኝ አንቺ አንተ አበት መመሳሰል እንደው ምልክ